በኢትዮጵያ ፍትሃዊ የንግድ ስርዓት እንዲፈጠርና የዋጋ ግሽበትን ለመከላከል ዓለም አቀፍ የኤሌክትሮኒክ ግብይት ኩባንያዎችን ወደ ሀገር ውስጥ ማስገባት አይነተኛ መፍትሄ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር ገለጸ። እንደ አሊባባ ካሉ ትልልቅ የበይነ መረብ ግብይት ከሚካሄድባቸው ኩባንያዎች ጋር በጋራ በመስራት ወጣት ኢትዮጵያውያን አዳዲስ የቴክኖሎጂ ፈጠራዎች ላይ እንዲሰማሩ አቅም የሚፈጥር ነው ተብሏል። አሊባባ በኢትዮጵያ የዲጂታል ኢኮኖሚ ላይ ለውጥ ማምጣት የሚያስችል ግሎባል የዲጂታል ታለንት አካዳሚ በኢትዮጵያ ከፍቷል። ቤተልሔም ሰለሞን ተጨማሪ አላት። አሊባባ ግሎባል ኢኒሼቲቭስ ከዲጂታል ትራንስፎርሜሽን ኢትዮጵያ ጋር በጋራ ያዘጋጁት የኤሌክትሮኒክ ንግድን የተመለከተ መርሃ ግብር አጋርና ባለድርሻ አካላት በተገኙበት ተካሂዷል። ኢትዮጵያ ወደ ዲጂታል ኢኮኖሚ የምታደርገውን ጉዞ ያግዛል በተባለው መድረክ ወጣት ስራ ፈጣሪዎችን እንደሚያግዝ ተስፋ ተጥሎበታል። የኢኖቬሽንና ቴክኖሎጂ ሚኒስቴር የአይሲቲና ዲጂታል ኢኮኖሚ ዘርፍ ሚኒስትር ዴታ ዶክተር ይሽሩና ለማየው ዘርፉን ለመደገፍ ምቹ ሁኔታን መፍጠር የሚያስችል መድረክ ነው ብለዋል። ይሄ አሊባባ ወደዚህ መምጣቱ አንድ ኤግዛምፕል ነው። ሁለተኛ ደግሞ ወደ ስራ መንገባበት መንገድም ይፈጥርልናል፣ ድልድይም ይሆንልናል። ከእንደዚህ አይነት ትልልቅ ኢኒሼቲቭዎች በመማር የኛ ወጣቶች የራሳቸውን የሆነ ቴክኖሎጂ ዴቨሎፕ በማድረግ ኢኖቬት በማድረግ ወደ ስራ እንዲገቡ አደራ እንላለን። እኛም እንደ ኢኖቬሽንና ቴክኖሎጂ ሚኒስቴር እንዲሁም እንደ መንግስት እንደዚህ አይነት ጥረቶችን እናግዛለን። ዓለም አቀፍ የሆኑ አታችመንቶች ፓርትነርሺፖች ያስፈልጋሉ። እነዚህ ዓለም አቀፍ ፓርትነርሺፖች ቤስት ፕራክቲሶችን ወደ ሀገር እንድናመጣና ከዚህ ተጠቃሚ እንድንሆን በአጠቃላይ ማህበረሰቡ ደግሞ ተጠቃሚ እንዲሆን ያደርጋል። አሊባባ ኢኒሼቲቭ ኢትዮጵያን ጨምሮ በ11 ሀገራት ዲጂታል ኢኮኖሚውን የሚደግፉ የስልጠና ማዕከላትን በማቋቋም ወጣቶችን ማብቃት ላይ እየሰራ መሆኑንም የኩባንያው ተወካይ ዳሊዮ ገልጿል። የቻይና መንግስት የኢትዮጵያን ዲጂታል ኢኮኖሚ ለመደገፍ የሚያደርገውን ድጋፍ አጠናክሮ ይቀጥላል ያሉት ደግሞ በኢትዮጵያ የቻይና ኤምባሲ ኢኮኖሚና ንግድ ጉዳዮች አማካሪ ያንግ ሃንግ ናቸው። የተለያዩ ፕሮግራሞችን ስንሰራ ስራ ፈጣሪዎችን በዘርፉ ተደራሽ ስናደርግ ቆይተናል። እናም እኛ እንደምናምነው በዚህ መንገድ ብቻ ነው ሁሉም ስራ ፈጣሪዎችን ማሳሰር የሚቻለው። በጋራ በመስራት ዓለም አቀፉን የንግድ ስርዓት ህግም መቀየር እንችላለን። ይህ ነው የኛ ቅዳችንም አላማችንም። ዛሬ እዚህ መሰባሰባችን ደግሞ አካታች የዓለም ግብይትን እውን የሚያደርጉ ስራ ፈጣሪዎችን በኢትዮጵያ ብቻ ሳይሆን በአፍሪካም እያወጣን ግባችንን እንድናሳካ ያደርገናል። more prosperous ባይነቱ የመጀመሪያ የሆነው የግሎባል ዲጂታል ታለንት ማስልጠኛ ማዕከል በኢትዮጵያ ሲከፈት የኢትዮጵያ አነስተኛና መካከለኛ በወጣት ስራ ፈጣሪዎች የተመሰረቱ ድርጅቶችን እንደሚያግዝ ተስፋ አድርገን ነው። ከዛ ባሻገር ስራ ፈጣሪዎች በዓለም አቀፍ የግብይት መድረኮች እንዲሳተፉ በማድረግ ተጨማሪ ስራ ድሎች የሚፈጥር ነው። በኢትዮጵያ የቻይና ኤምባሲ በሁለቱ ሀገራት መካከል ያለውን አጋርነት በዲጂታል ኢኮኖሚ ዘርፍ ለማሳደግ የሚያደርገው ድጋፍ አጠናክሮ ይቀጥላል። To support cooperation between our two countries in the field of digital economy. የዲጂታል ትራንስፎርሜሽን ኢትዮጵያ ምክትል ፕሬዝዳንት ባህሩ ዘይኑ በኢትዮጵያ ባይነቱ የመጀመሪያ ሆኖ ስለተከፈተው ግሎባል ዲጂታል ታለንት አካዳሚ ተከታዩን ብለዋል። ከዚህ በፊት ክቡር ጠቅላይ ሚኒስትራችንና ጃክማ እዚህ ኢትዮጵያ ውስጥ ባደረጉት ስምምነት መሰረት በዛ ኢትዮጵያን ወጣቶችን የማብቃት በኢኮሜርስ ላይ የማብቃት አንዱ ኮምፖነንት ነበረ። እንደነ ግዙፍ ኩባንያዎች ኢትዮጵያ ውስጥ በሚመጡ ጊዜ ኢኮኖሚካሊ የሚፈጥረው ፋይዳ ቀላል አይደለም። ካለም ብዙ መልካም ግንኙነት በተጨማሪ የአፍሪካ የግሎባል ዲጂታል ታለንት አካዳሚ ኢትዮጵያ ውስጥ እንዲከፈት ሆኗል። ይሄ ለኢትዮጵያ ብቻ አይደለም፣ የአፍሪካ ጎረቤቶቻችን፣ ወንድሞቻችን፣ እህቶቻችን መጥተው የሚሰለጥኑበት ስልጠና ነው። እንደምታውቁት ኢትዮጵያ አየር መንገድ ከዚህ በፊት ፓይሎቶችን፣ ሆስተሶችን፣ ግራውንድ ቴክኒሻኖችን ያሰለጥን ነበረ ለተለያዩ አፍሪካ ሀገሮች። አሁን ደግሞ በቴክኖሎጂ የሚያሰለጥን አካዳሚ ከፍተናል። ይህ አካዳሚ በኢትዮጵያ መከፈቱ በጣም ትልቅ ብስራት ነው። ሚኒስትር ዴታው ዶክተር ይሽሩና ለማየው የኤሌክትሮኒክ ግብይት እንደ ሀገር ያለውን የዋጋ ንረት በመቆጣጠር ረገድ አይነተኛ ሚና እንደሚጫወትም ጠቁመዋል። ከዚህ ከኤሌክትሮኒክ ግብይት ጋር ተያይዞ በሀገራችን እንደምታወቁት በየጊዜው የዋጋ ንረት እየጨመረ ይሄዳል። ይሄን የዋጋ ንረት ለመከላከል ወይ ለመቆጣጠር እንደዚህ አይነት ዲጂታል የግብይት ስርዓቶች በጣም ጠቃሚ ናቸው። ለምሳሌ አንድ ፕሮዳክት አንድ ካምፓኒ ከውጭ አመጥቶ ለኛ ከመሸጥልን እኛ ቀጥታ ከዚሁ ፐርቼዝ ማድረግ እንችላለን። ለምሳሌ ቻይና ያለን እቃ ወይም ጃፓን ያለን እቃ ዳይሬክትሊ ዋጋውን እና የተወሰደ ትራንስፖርቴሽን ኮስት
عالم أكف كمتيتي بهونه واقع مجزات نشلالن ينيا ينيا قا يتلم مدو نقاريو يمتال بمن بيفرق واقع أترفو يشتال زن تاتشالو ما برسب جيو بتأم يتشكونال إينن فتاوي لمارك نقدن فتاوي لمارك علي علي بابا ورزيب ممتات بتأم تلك تكمي تالو بالي بابا إنشيتي في تكفتو Global Digital Talent Academy إتوبيا وينو تاتوش بديجيتال زرفو بكون دهونو يميس تشلنوم تبلوال.